አሁን ደሞ ኢትዮጵያ የምትባለውን ሀገር ከበን የሆነ ነገር እናደርጋታለን። አረ አረ ይቅርታ ጌታዬ፣ ኢትዮጵያን እንኳን የሚቻል አይመስልኝ። ጀነራል ልክ ነው ጌታዬ፣ ኢትዮጵያና ጣሊያን ጦርነት ላይ እንደሆኑ መረጃ ደርሶናል። ያው መረጃችን እንደሚያመለክተው ከሆነ ያ ጠንካራ የጣሊያን ጦር ወደ ኋላ እያፈገፈገና እየሸሸ መሆኑን ደርሰንበታል። ምን እንዳስነኳቸው አናውቅም ጌታዬ። ሞሶሎኒ ከሆነ የደወለው ሂትለር የለም በለው። አይደለም ጌታዬ፣ ኢትዮጵያ አሸንፋለች ነው የሚሉኝ። የሚገርመው ነገር ግን ጣሊያን አምባሳ የቻቸው ሹካና ማንኪያ ቂጣቸውን እየወጉ ነው የጨረሷቸው። መሳሪያ ጨርሰው ራሱ በተቀቀለ ፓስታ ነው እያነቁ የጨረሷቸው። ሞሶሎኒ እዛው ራስን ቻል በል። በፓስታ በተቀቀለ ፓስታ ሰው እንደሚገደል ለምንድን ነው ያልነገራችሁ? ንጉስ ምኒልክ ማን ነው? ከኔ ይበልጣል? ከኔማ ቢበልጥ ነው፣ ከኔማ ቢበልጥ ነው ሰውን በሹካ በተቀቀለ ፓስታ በማንኪያ እያደረገ የጨረሳቸው።